ሰላም ውድ የኖህ ሚዲያ ተከታታዮች፣ ይህ የኖህ ሚዲያ ዕለታዊ መረጃ ነው። በዛሬው ዜናዎቻችን በሚኒሶታ የኦሮሞ ሴቶች ያደረጉት ጉድ፣ አምባገነኖች፣ አራት ሰዎችን የገደለው ፖሊስ ተያዘ፣ የኢትዮጵያ ሕዝብ የአስተሳሰብ ዝቅጠት አለበት፣ ብርሃኑ ነጋ ተፈናቃይ አርሶ አደሮች የተሰጠን የጋራ መኖሪያ ቤት የለም አሉ፣ የአብይ አህመድ ከባድ ሚስጥር በአበበ ገላው። የምትከታተሉት ኖህ ሚዲያ ነው። ሰብስክራይብ በማድረግ መረጃዎቻችን በየዕለቱ ያገኙ። እናመሰግናለን። አራት ሰዎችን የገደለው ፖሊስ ተያዘ። ከባለቤቱ ጋር በተፈጠረ አለመግባባት አራት ግለሰቦችን በጦር መሳሪያ ተኩሶ የገደለው የፖሊስ አባል በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ተጠርጣሪው የግድያ ወንጀሉን የፈጸመው መስከረም 1 ቀን 2013 ዓ.ም ከምሽቱ 2 ሰዓት ተኩል በየካ ክፍለ ከተማ ወረዳ 6 ልዩ ቦታው ጨርጨር ቂርቆስ እየተባለ በሚጠራው አካባቢ ነው ብሏል ኮሚሽኑ በፌስቡክ ገጹ ባሰፈረው መረጃ። ተጠርጣሪው ረዳት ሳጅን መልህቁ መኪ የተባለ የፖሊስ አባል ሲሆን ከባለቤቱ ጋር በትዳር ለሁለት ዓመት አብረው ሲኖሩ በመካከላቸው በተፈጠረ አለመግባባት ከ15 ቀን በፊት ባለቤቱ ወደ ቤተሰቦቿ ቤት መሄዷን የፌዴራል ፖሊስ ኮሚሽን የኮሚኒኬሽን ጉዳዮች ዳይሬክተር አቶ ጄላን አብዲ ገልጸዋል። ከባለቤቱና ከቤተሰቦቿ ጋር የተፈጠረውን አለመግባባት ምክንያት በማድረግ ተጠርጣሪ የፖሊስ አባል ለስራ የታጠቀውን መሳሪያ ይዞ ወደ ባለቤቱ ቤተሰቦች ቤት በመሄድ የሚስቱን እናት፣ የእንጀራ አባቷን፣ የእህቷን ባልና የቤተሰብ ሰራተኛ በአጠቃላይ አራት ግለሰቦችን ተኩሶ በመምታት ህይወታቸው እንዲያልፍ አድርጓል ብሏል ፖሊስ። ግለሰቡ ወዲያውኑ በፖሊስ ቁጥጥር ስር የዋለ ሲሆን የተለያዩ ማስረጃዎችን በማሰባሰብ የምርመራ ሂደቱ የተጀመረ መሆኑን እና ምርመራውንም በአጭር ጊዜ በማጠናቀቅ ለሚመለከተው የፍትህ አካል እንዲላክ ዳይሬክተሩ ገልጸዋል። የአዲስ ዓመት የበዓል አከባበር በሰላም እንዲከናወን መላው የፖሊስ አባላትና የጸጥታ ኃይሉ ሌት ከቀን ኃላፊነታቸውን በቁርጠኝነት ሲፈጽሙ ብልሹ ስብዕና ባለው አንድ የፖሊስ አባል የተፈጸመው ተግባር ኮሚሽኑን በእጅጉ ያሳዘነ ከመሆኑን ባሻገር የፖሊስ አባላቱን እና የጸጥታ ኃይሉን የማይወክል ነው ሲሉ የፌዴራል ፖሊስ ኮሚሽን የኮሚኒኬሽን ጉዳዮች ዳይሬክተር አቶ ጄላን አብዲ ገልጸዋል። የአብይ አህመድ ከባድ ሚስጥር በአበበ ገላው። ዶክተር አብይ ኢንሳ ሳሉ ያደረጉት የተባለው ሚስጥር እና መረጃውን ይዞታል ስለተባለው አበበ ገላው ሰሞኑን ብዙ ወሬ ሲናፈስ ቆይቷል። አብይ ምን ይሆን የፈጸሙት? ዝርዝሩን ተከታትለን እንመለስ። ኛ አበበ ገላው ጋር ይገኛል የሚባለውና ጠቅላይ ሚኒስትር አብይ አህመድ በኢንሳ ሳሉ ፈጽመውታል የተባለው ወንጀል አሁንም እያነጋገረ ይገኛል። የኢትዮ 360 ሚዲያው ኤርሚያስ ለገሰ በእነ እስክንድር ነጋ ላይ የሽብር ክስ መመስረቱን አጠንክሮ ሲቃወም ጋዜጠኛ አበበ ገላው ጋር ይገኛል ስለሚባለው መረጃም አንስቶ ነበር። ጋዜጠኛ አበበ ገላው በፌስቡክ ገጹ ላይ ባጋራው ጽሁፍም በእጁ ይገኛል የተባለው መረጃ እንዲያወጣ ኤርሚያስ ለገሰ እንደጠየቀው አስነብቧል። አቶ ኤርሚያስ ለገሰ ከዚህ በፊት ሀገር እንዳይፈርስ በመስጋት ይሳት እንዳይተላለፍ ይዘቷል ያለውን የድምጽ ቅጂ እንዳወጣ በቀጥታ ቲዩብ ላይ ጠይቆኛል የተባለውን ኢንሳ ላይ ያተኮረ መረጃ የዛሬ 9 ዓመት የሰጠን ግለሰብ ድምጼን እንዳትጠቀሙ በሚል ውል ያቀበለን በመሆኑ በቀጥታ ባናስተላልፈውም መረጃውን ግን ደጋግመን ተጠቅመንበታል ብሏል አበበ። የድምጽ ቅጂውን ላለማስተላለፍ የወሰንኩት ኤርሚያስ እንዳለው እኔ ሳልሆን የኢሳት ኤዲቶሪያል ቦርድ ነው የሚለው ጋዜጠኛው፣ ውሳኔውን መሰረት ያደረገው በተጠየቅነው መሰረት የግለሰቡንና የቤተሰቡን ደህንነት ለመጠበቅ ሲባል ብቻ ነበር በማለት ለምን አለ የሚባለው መረጃ ይፋ እንዳልተደረገ አስፍሯል። ይህ መረጃ ህዝብ የማያውቀው አዲስ ሚስጥር አለው ብዬ አላምንም የሚለው አበበ፣ ይሁንና ጉዳዩን ኤርሚያስ ደጋግሞ ስላነሳውና ከህዝብ የተደበቀ ከባድ ሚስጥር ያለ ስለመሰለ እንዲሁም የተባለው የድምጽ ቅጂም በሙሉ በኤርሚያስ እጅ ስለሚገኝ እሱ ሳይጨምርና ሳይቀንስ እንዲያወጣው መልሼ በይፋ ልጠይቀው ወዳለው በማለት ኤርሚያስ ራሱ መረጃውን ይፋ እንዲያደርግ ጋዜጠኛ አበበ ጠይቋል። ስለ ጉዳዩ ከኢሳት የኤዲቶሪያል ተወካይ ሲሳይ አጌና ጋር ኤርሚያስ ለገሰና ጋዜጠኛው አበበ መነጋገራቸውንም ነው የገለጸው። ከኢሳት በኩል የተባለው መረጃ ሳይቆራረጥ ኤርሚያስ እንዲያወጣው መፈቀዱንም አክሎ አስነብብ። የምትከታተሉት ኖህ ሚዲያ ነው። ሰብስክራይብ በማድረግ መረጃዎቻችን በየዕለቱ ያገኙ። እናመሰግናለን። ፕሮፌሰር ብርሃኑ ነጋ የለውጡ ስጋት ያሏቸውን 8 ነጥቦች አስቀመጡ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መሪ ፕሮፌሰር ብርሃኑ ነጋ ከሰሞኑ በሀገሪቱ ወቅታዊ ጉዳዮች ዙሪያ ከዓለም አቀፍ የፓርቲው አባላትና ደጋፊዎች ጋር ባደረጉት የቪዲዮ ውይይት ላይ በኢትዮጵያ ለውጡን እየተፈታተኑ ያሏቸውን 8 ስጋቶች ለይተው አስቀምጠዋል። አንደኛው ስጋት
የህወሓት አካሄድ ነው ያሉት ፕሮፌሰሩ፣ የህወሓት ችግር በትግራይ ላይ ብቻ የሚቆም ሳይሆን በሀገሪቱ አጠቃላይ ችግር ሊፈጥር የሚችል ስጋት ነው ብለዋል። ሁለተኛው ስጋት ያለንበት ሁኔታ በአግባቡ አለመረዳትና ኃላፊነት የማይሰማቸው የሚዲያ አካላት የሚፈጥሩት ጫና መሆኑን ተናግረዋል። ኢትዮጵያ ውስጥ ለመጀመሪያ ጊዜ ዲሞክራሲ ስርዓት ለመፍጠር የምንሞክረው በማህበራዊ ሚዲያ ዘመን ነው ያሉት ፕሮፌሰር ብርሃኑ፣ የማህበራዊ ሚዲያ እንኳን ለኛ ለጀማሪዎቹ ጠንካራ ተቋም ለገነቡትም አውሮፓውያን ፈተና ሆኗል ይላሉ። ዋናው ችግሩን መቋቋም የሚቻልበትን ስልት መንደፉ ላይ መሆኑን በመግለጽ ሶስተኛ የለውጡ ስጋት በቀላሉ በስሜት የሚነሳሱ በርካታ ስርዓት ወጣቶች በሀገሪቱ መኖራቸውን ይላሉ የዜማ መሪ። እነዚህን ወጣቶች በቀላሉ ለረብሻ ማሰለፍ እንደሚቻል እና በጥቂት ገንዘብ ገዝቶ ለጥፋት ማሰማራት የሚቻል መሆኑን ለለውጡ ስጋት መሆኑን በቅርቡ የተፈጠሩ ችግሮችን ዋቢ በማድረግ አስረድተዋል። አራተኛው የለውጡ ስጋት በአጠቃላይ በማህበረሰባችን ውስጥ የተፈጠረው የሞራል ዝቅጠት ነው ባይ ናቸው ፕሮፌሰር ብርሃኑ። ይህ የማህበረሰብ ዝቅጠት ያለው ከሃይማኖት ተቋማት እስከ ትምህርት ቤቶች እና በሁሉም ማህበረሰብ ውስጥ ነው የሚሉ ፕሮፌሰር ብርሃኑ፣ ዋናው የሞራል ዝቅጠቱ መነሻም ገንዘብ በማንኛውም መንገድ የማግኘት ያልተገደበ ፍላጎት ነው ይላሉ። ይህ ጊዜ በእጅጉ የማህበረሰቡ ሞራል የተሸረሸረበት መሆኑን በማመልከት ለማህበረሰቡ ሞራል ዝቅጠት ያለፈው 27 ዓመት ስርዓትን በዋነኝነት ተጠያቂ ያደርጋሉ። አምስተኛው የተሰራው ፌዴራሊዝም ለነውረኞች በዘር ላይ ለመደበቅ እድል የሚሰጥ መሆኑ ሀገሪቱ ወደ ዲሞክራሲያዊ ስርዓት ለመሸጋገር የምታደርገው የለውጥ ሂደት ስጋት ነው ሲሉ ፕሮፌሰር ብርሃኑ ያስቀምጣሉ። አሁን የሚነሱ የክልልነት ጥያቄና ጥፋተኞች ብሔር ውስጥ ለመደበቅ የሚያደርጉትን ጥረትም በአስረጅነትም ይጠቅሳሉ። በስድስተኛነት የፖለቲካ ፓርቲዎች ጠንካራ ለመሆንና በስልጣን ላይ ያለውን መንግስት ሊገዳደሩ የሚችል ቁመና ለመያዛቸው መሆኑን የሚገልጹት የፓርቲው መሪ፣ ምክንያታዊ ሆነው ሰፊ ድጋፍ ይዘው የሚንቀሳቀሱ ፓርቲዎች ገና በሚፈለገው መጠን አለመፈጠራቸውንም እንደ ችግር ያነሳሉ። በሰባተኛነት የሚያነሱት የጎረቤት ሀገሮች ያሉበት ሁኔታ በኢትዮጵያ ዲሞክራሲያዊ ስርዓት በመፍጠር ሂደት ላይ የሚኖረውን ጫና ነው። ሀገሪቱ ያለችበት ቀጠና ዲሞክራሲያዊ ስርዓት በቅጡ ያልተጀመረበት እና የግጭት ቀጠና መሆኑን የጠቀሱ ፕሮፌሰሩ፣ ይህም የኢትዮጵያን ለውጥ አስቸጋሪ ሊያደርገው እንደሚችል ስጋታቸውን ይገልጻሉ። በስምንተኛ ደረጃ የሚያስቀምጡት አጠቃላይ ዓለም ያለችበትን ሁኔታ ነው። ዲሞክራሲያዊ ስርዓት ጥያቄ ውስጥ የገባበትና የዲሞክራሲያዊ ኃይሎች እየጠነቀሩ የመጡበት መሆኑንና ዓለም ያልተጣራ ሁኔታ ላይ መገኘቷ በኢትዮጵያም ዲሞክራሲያዊ ስርዓት ግንባታ ግቡን እንዳይመታ አደናቃፊ ሊሆን ይችላል ብለዋል ፕሮፌሰር ብርሃኑ በቪዲዮ ኮንፈረንስ በሰጡት ማብራሪያ። በሚኒሶታ የኦሮሞ ሴቶች ተቃውሞ አደረጉ። ሰሞኑን የኦሮሞ ተወላጆች በተለያዩ የዓለም ሀገራት መንግስት ላይ ተቃውሞ እያደረጉ እንደሚገኙ ይታወቃል። በትናንትናው ዕለትም በአሜሪካ ሚኒሶታ የኦሮሞ ተወላጅ ሴቶች ተቃውሞ አድርገዋል። ዝርዝር መረጃውን እነሆ። ነጻነት እንፈልጋለን፣ እኩልነት እንሻለን፣ በዴሞክራሲ መተዳደር እንፈልጋለን በማለት በሚኒሶታ የሚኖሩ የኦሮሞ ሴት ተወላጆች በአደባባይ ለዓለም ማህበረሰብ ድምጻቸውን አሰምተዋል። በሴቶቹ ሰልፍ ወንዶቹም ድጋፋቸውን ያሳዩ ሲሆን፣ እኛ እዚህ የተገኘነው እናቶቻችንና እህቶቻችን ለመደገፍ ነው ብለዋል። የአብይ አህመድ መንግስት ለህዝቦች ህልውና ፍጹም ደንታ የሌለው ፍጹም ጨካኝ ነው። አብይ የሚያሳስበውና የሚያስጨንቀው ከሁሉም በላይ የሆነው የሰው ልጆች ህይወት ሳይሆን የአንድ ነጠላ ችግኝ ነው። እናም ከስልጣን መውረድ አለበት ሲሉም ተደምጠዋል። We are here supporting our mothers, supporting our sisters. We are Abiy Ahmed, Ethiopian Prime Minister, does not care about human life. He cares about a single plant. We are here demanding, telling to U.S. human life is more than anything. የኢትዮጵያ መንግስት
በኦሮሞናቶችና ህፃናት ላይ እያደረሰው ያለው እንግዲያ ማቆም አለበት። የኦሮሞናቶች አስገድዶ መድፈር ይብቃ። የኦሮሞ የፖለቲካ እስረኞች ይፈቱና ሌሎች የአብይ መንግስት የሚቃወሙ እንዲሁም የኦሮሞና የኢትዮጵያ ህዝቦች ጥያቄዎች የሚያንጸባርቁ መፈክሮችን ያሰሙ ሰልፈኞቹ በኢትዮጵያ የሰው ልጅ ሰብአዊ ክብርና መብት መጠበቅ አለበት ብለዋል። ማድረግ ነው የኦሮሞ ጥያቄ። የኢትዮጵያ እናቶች የሚገባቸውን ክብር። የምትከታተሉት ኖህ ሚዲያ ነው። ሰብስክራይብ በማድረግ መረጃዎቻችንን በየዕለቱ ያገኙ። እናመሰግናለን። ተፈናቃይ አርሶ አደሮች የተሰጠን የጋራ መኖሪያ ቤት የለም አሉ። ለተፈናቃዮች ተሰጥቷል ስለተባለው የጋራ መኖሪያ ቤት የተናገሩ ተፈናቃዮች ጭራሽ አላየነውም ሲሉም ተደምጠዋል። ሙሉ መረጃውን እነሆ። በአዲስ አበባ ከተማ ለጋራ መኖሪያ ቤቶች ግንባታ በሚል አርሶ አደሮች ፍትሃዊ ባልሆነ መንገድ ከመኖሪያ ቤታቸው ተፈናቅለዋል የሚለው ጉዳይና ለአርሶ አደሮች ካሳ እንዲከፈል በመንግስት በኩል ተደርጓል የሚባለው ጥረት አወዛጋቢነቱ አሁንም ቀጥሏል። በተለይም ላለፉት 2 ዓመታት ከተማዋን ያስተዳደሩት ኢንጂነር ታከለውማ ተፈናቃይ ገበሬዎችን በማቋቋም ሰበብ በህገወጥ መንገድ የጋራ መኖሪያ ቤቶችን ለሌሎች አስተላልፈዋል የሚል ግልጽ ወቀሳ ያቀረበባቸው ሲሆን፣ ባለስልጣኑም የሚያሳፍረኝን ስራ አልሰራሁም የሚል ምላሽ ሰጥቷል። ዛሬ ደግሞ ቢቢሲ ዞት የወጣው ዘገባ ተፈናቃይ አርሶ አደሮች የተሰጣቸው የጋራ መኖሪያ ቤት አለመኖሩን ያመለክታል። በአዲስ አበባ ከተማና ዙሪያዋ አርሶ አደሮ የነበሩ ገበሬዎች በከተማዋ መስፋፋትና ለልማት በሚል ምክንያት ከእርሻ መሬታቸው የተፈናቀሉ በርካቶች መሆናቸው ይነገራል። ከእርሻ መሬታቸው የተፈናቀሉ ዜጎች ላይ ትኩረት አድርጎ የሚሰራው የአዲስ አበባ ከተማ የአርሶ አደርና ከተማ ግብርና ኮሚሽን በተጠናቀቀው 2012 ብቻ መሬት ከተወሰደባቸውና ለችግር ከተጋለጡ ከ67,000 አርሶ አደሮች ላይ መረጃ ሰብስቤያለሁ ብሏል። ኮሚሽኑ የተገኘው መረጃ በ2012 ብቻ መሬታቸው ከተወሰደባቸው ገበሬዎች መካከል 1655 የሚሆኑት መጠለያና የገቢ ምንጭ በማጣታቸው በእምነት ተቋማትና መንገድ ላይ በልመና ህይወታቸውን እየገፉ ነው። ከንፋስ ስልክ፣ ቦሌና የካ ክፍለ ከተሞች ለልማት በሚል ምክንያት ከይዞታቸው የተፈናቀሉ ገበሬዎች ጉዳያቸው አሁንም መፍትሄ እንዳላገኘ ይናገራሉ። የዛሬው አጫጭር ዜናዎቻችን ይህን ይመስሉ ነበር። ሰብስክራይብ ማድረጉን አይርሱ።